ኢትዮጵያዊና የኢትዮጵያ ሙስሊሞች እንዲሁም የኢትዮጵያ ወዳጆች እንኳን ደስ ያላችሁ። ፈንሳ፣ ኢትዮጵያ፣ ሞሪታንያ፣ ጀምሁሪያቱ ሞዛምቢክ፣ ፍልስጤም፣ ሩሲያ፣ አልናይጀር፣ ባንግላዴሽ፣ ጅቡቲ፣ ታጂክስታን፣ ኩባ፣ ጀምሁሪያቱ ጊኒያ ኮናክሪ፣ ታንዛኒያ አልሙተሐደ፣ ስሪላንካ፣ ሩዋንዳ፣ ማሊ، رومانيا، كوت ديفوار، أوغندا، مصر، الرأس الأخضر، الكاميرون، فنزويلا، ماليزيا. إيمان فكرنا لن يوسشا، هيدوالا تشاود حبشا، رسول الله نور العين، كبشا دار اللتكني، نقسل لي مكزي تشرا، تتامر اللج كانتو كارا. አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቲክቶክ ጓደኞቼ እንደምን አላችሁ? በሀገራችን ኢትዮጵያ ታሪኮች እየተቀያየሩ ነው። ኢትዮጵያ ገጽታዋ በመልካም ገጽታ እየተገነባ ነው። በአለማችን ሲደረጉ የነበሩ ዓለም አቀፍ የቁርአን ውድድሮች በየፊታችን እሁድ ሰኔ 5 በሀገራችን ኢትዮጵያ በታላቁ አዲስ አበባ ስታዲየም ሊደረግ ነው። ቀናቶች ቀርበዋል። ጥቂት ቀናቶች ብቻ ይቀራሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰብ ባላችሁበት ያላህ ሰላም እዝነት ረድየት ምን ጊዜም ከናንተ ጋር ይሁን። ማሻአላ በጣም ደስ የሚል ነገር ነው። በጣም ደስ ነው ያለኝ والله العظيم። በሀገራችን ላይ በሀበሻ በኢትዮጵያ ላይ ለመጀመሪያ ጊዜ የዓለም አቀፍ የቁርአን ውድድር ይካሄዳል መጪሁድ ላይ። በጣም ነው ደስ የሚለው። ከተለያዩ ሀገሮች ዳኞቹ ወደ ኢትዮጵያ ወደ አዲስ አበባ ገብቷልና እና አሁን ቁርአኑ ሁለታ ኢንሻአላህ ውድድሩ ይካሄዳል። እዛ ያላችሁ ሰዎች ፕሮግራሙን እንዳያመልጣችሁ። እኔ እዛ ወሆን መጀመሪያ አንደኛ ቲኬት ቆርጬም ገባው ነው የነበርኩኝ። ስለዚህ እድሉን እንዳያመልጣችሁ እዛ ያላችሁ ሰዎች እያልኩኝ መልእክቴን አስተላልፋለሁ። አንዳንድ ወንድም እህቶችና እህቶቻችንና ወንድሞቻችን በጣም ደስ ብሏቸው ደስ የሚል መልእክት ያስተላልፉታል። እሱ መልእክት አብረን አይተን እንመጣለን። ይህ የእምነት ጉዳይ ብቻ አይደለም፣ ዓለም ላይ ከሚመዘገብ ታሪክ ጭምር ነው። ዓለም ፊቷን ወደ ኢትዮጵያ አዙራለች። ዓለም ላይ ካሉ ሀገራቶች በሙሉ ሀገራችን ኢትዮጵያ ያልነጃሽ የቢላል ሀበሺ ሀገረ ኢትዮጵያ ለዚህ ድል በመታጨቷ እንኳን ደስ አለ፣ እንኳን ደስ አለሽ፣ እንኳን ደስ አላችሁ። ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። السلام عليكم ورحمة الله تعالى وبركاته تعالى. يال سماه سما لال سمام السما تالاقو يا عالم أقف يا قرآن وددر بأديس أبابا بستاديوم أهودي جمرال إهت وندموشي زاكاوي اللاچو هيداچو دمكتون يا قرآن سبحانه وتعالى قالن يجي تاچنن قال وددر تساتفو بياستلال فالو ደስ ብሎኛል። እንኳን ደስ አላችሁ። አልহামዱሊላሂ ረብል ዓለሚን ለዚህ ቀን ያደረሰን ጌታ አልহামዱሊላሂ ረብል ዓለሚን። ሰላሙ አለይኩም ወራህመቱላህ። እንደምትታወቀው ቀጣይ ይሁድ በአዲስ አበባ የሚካሄድ ዓለም አቀፍ የሆነ የቁርአን ውድድር አለ። ያዛንም ጭምር በዚህ ውድድር ላይ ከ50 በላይ የሚሆኑ የተለያዩ ሀገራት ተወካዮቻቸውን ተወዳዳሪዎቻቸውን ወደ ኢትዮጵያ ያላኩ ነው። ዳኞቹም አዲስ አበባ እንደገቡ መረጃዎችን ያነበብነ ነው። በዚህ ውድድር ላይ ታዳ ካፊሮች በዋነኝነትም ደግሞ አክራሪ የሆነው ኦርቶ አማራዎች አሁንም ቢሆን አንዳንድ ዘመቻዎችን ያካሄዱ ነው። እንዴት በአደባባይ ላይ ቁርአን ውድድር ይካሄዳል? መድረኩ የኛ ነው፣ አደባባዩ የኛ ነው ከሚል መነሻነት ማለት ነው። ይሄ ነገር ታዳ እኛን ሙስሊሞችን የበለጠ አንድና የበለጠ የምንተጋገዝ የምንተባበር ያደርገናል። እናም ይሄ ፕሮግራም የተዋጣለት እጅግ በጣም ውብ ሆኖ የኢትዮጵያን ሙስሊሞችን ገጽታ ለዓለም የሚያስተዋውቅ ኢትዮጵያ የሙስሊሞችም ሀገር መሆኗን እንደዚህ በአደባባይና በዓለም መድረክ የሚያሳይ እንዲሆን ሁላችንም መተጋገዝና መተባበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጀማዓኒ? አላህ አልሐምዱሊላህ ረብል ዓለሚን። ከፊታችን ያለችውን እሁድ በጉጉት እንደኔ እየጠበቀ ያለ ማን ነው? ቢስሚላ ምንኛ መታደል ነው ሙስሊሞች። አልሐምዱሊላህ እስልምና ለወፈቀኝ ጌታ፣ ሙስሊም አድርጎ ለፈጠረኝ ጌታ አሁንም አልሐምዱሊላህ ረብል ዓለሚን። እና ለላችሁ መፈልገው ማለት ነው ቲክቶክን ውብ ድምቅ አድርጋችሁ አሸብርቃችሁ ሙስሊሞች ላያችሁ ፈልጋለሁ ማለት ነው። ወላሂ ከዘፈን ከሃሜት እንዲሁም ደግሞ ካልባልታ ቦታ አርቃችሁ እስልምና ለወፈቃችሁ ጌታ ማለት ነው አልሐምዱሊላህ ያላችሁ ሁላችሁም የየበኩላችሁን ሼር ያደረጋችሁ ዱት ያደረጋችሁ
ታላቁን የቁርአን ውድድር በውቢቱ ሀገራችን ኢትዮጵያ ብሎም በአዲስ አበባ ስቴዲየም ከፊታችን እሁድ የሚካሄደውን ማለት ነው በአለም ዙሪያ ማሳወቅና ማሳየት አለብን። ሙስሊሞች በአለም ዙሪያ ያለን አንድ መሆናችን ላኢላ ኢላላህ አሽሀዱ አንነ ሙሐመደ ረሱልላህ ምትለው ቃል አስተሳስረናለች አረብ ሆነ ማንኛውም ኢትዮጵያዊ ሆነ ማንኛውም ዜጋ ማለት ነው። ስለዚህ የኔ ቁርአን ውድድር የብስራ ዜና ተሰማ ሰማያት ምድሩ ደመቀ ባብሮነታችን ብርሃን አድማሱ አንጸባረቀ በአዲስ ምዕራፍ ጉዞ ባንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የኢትዮጵያ ሙስሊሞች የፊታችን እሁድ ዓለም አቀፍ የቁርአን ውድድር አዲስ አበባ ይደረጋል። ይህንን ውድድር የኛ ግዴታ ምንድነው አስተዋጽኦ ማድረግ የኢትዮጵያ ሙስሊሞች በዛታቸውን ማሳየት ሁላችንም ትኬት ገዝተን መግባት። ይሄው ዳሽን ባንክ ተዘጋጅቶላችኋል ሁላችሁም ትኬት መግዛት አለባችሁ። ምክንያቱም እኛ የቢላል ዘር መሆናችንን በብዛት ለዓለም ማሳየት ስላለብን የውዴታ ግዴታችን ነውና ሁላችሁም ሼር አድርጉ። ሰላም አለይኩም። ኢትዮጵያውና የኢትዮጵያ ሙስሊሞች እንዲሁም የኢትዮጵያ ወዳጆች እንኳን ደስ ያላችሁ። ለመጀመሪያ ጊዜ በኢትዮጵያ ታሪክ በአህመድ ግራይ በልጅ ልጅ በስልጣን አብይ ዘመን የቁርአንና የአዛን ውድድር ለማድረግ የዓለም ሙስሊሞች በሙሉ ወደ ኢትዮጵያ እያቀኑ ነው። እንበለጽጋለን። ቀኑም ሊነጋ ነው። ድሉም የሙስሊም ነው። ውድድሩ እሁድ ማታ ነው። በአዲስ አበባ ስቱዲዮ በደንብ አድርገን እንከታተለው። መልካም ለሰው ልጅ በሙሉ ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እስላም ልጆች ያላህ ሰላም እና ዝነት ከእናንተ ጋር ይሁን። በመጪሁድ በሚደረገው ዓለም አቀፍ የቁርአን ውድድር በሀገራችን ለመጀመሪያ ጊዜ ሆኖ እንዲሁም ደግሞ ታላላቅ ዓለም አቀፍ ዳኞችና ቃሪዎች የሚገኙበት ነው። ሀገራችን ትልቅ ድል ነው የመጣላትና እንደ እስላምም ጥሩ እንትን ነውና ሁላችንም በዚህ የቁርአን ውድድር ላይ ብዙ ሰው እንዲገኝ በአዲስ አበባ ስቴዲየም በሚደረገው የቁርአን ውድድር ላይ በጣም ብዙ ሰዎች እንዲገኙ ሁላችንም ማስተዋቂያዎችን በመስራት የበኩላችን እናድርግ። ምክንያቱም ይህ ለሀገራችን ትልቅ ድል ነው ይዞ የመጣው። እንዲሁም ደግሞ ቀኑ አጭር ከመሆኑ የተነሳ ኦልሞስት ዛሬ ሐሙስ ነው ጁማዓ ቅዳሜ ቀኑ አጭር ከመሆኑ የተነሳ ሁላችንም የበኩላችንን እናድርግ። በፌስቡክ በዩቲዩብ በቲክቶክ በተለያዩ ሚዲያዎችም እንገኝ ወንድምህቶች ይህንን ማማን ነው የቁርአን ውድድር እናስተዋውቅ። ጊዜ የለም አጭር ጊዜ ነው። ሁሉም የበኩሉን ያድርግ። አላህ ኸይር ይዛችሁን ይክፈላችሁ። ይህንንም ቪዲዮ ሼር እናድርግ። እሁድ በአዲስ አበባ ስቴዲየም እንገናኝ እያልን ሁሉንም ወደ አዲስ አበባ ስቴዲየም ሙስሊሙ ማህበረሰብ እንዲመጣ በተለይ ደግሞ በአገራችን የሚገኙ ብዙ አካላቶች ጊዜውን አላወቁትም ወይም ደግሞ ፕሮግራሙን ራሱ አላወቁምና ሁላችንም የበኩላችንን እናስተላልፋለን። ለምታደርጉት አስተዋጽኦ ሁሉ አላህ ኸይር ዛችሁን ይክፈላችሁ። ሚዲያችንን እንጠቀምበት። እሁድ በአዲስ አበባ ስቴዲየም ታላቅ የቁርአን ውድድር አለ። ሁሉም ሰው እዛ ይገኝ። ጀዛኩሙላህ ኸይር። ቪዲዮውን ሼር ማድረጋችሁን እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቲክቶክ ቤተሰቦች አጭር መልእክት ለማስተላለፍ ነው የመጣሁት። በመጪው እሁድ በአዲስ አበባ ዓለም አቀፍ የቁርአን ውድድር ይካሄዳል። ጊዜው አጭር ነው። እንፍጠን። በተለይ ቲክቶክ ላይ ያላችሁ በዚህ ፕሮግራም ላይ ከጀርባ የምታዩዋቸው ዓለም አቀፍ ዳኞች እንዲሁም ከዚህ ቀደም በዱባይ ዓለም አቀፍ ኢንተርናሽናል የቁርአን ውድድር ላይ ተሳታፊ የነበሩ ምርጥ ቃሪዎች በታንዛኒያ በሌሎችም አገሮች በነበሩ ውድድሮች ተሳታፊ የነበሩ ወሳኝ የሆኑ ዳኞችና ተወዳዳሪዎች ይመጣሉ። ይህ ፕሮግራም የተሳካ እንዲሆን ያለው ጊዜ አጭር በመሆኑ የቲክቶክ ላይ የምትገኙ ሙስሊም ወንድሞችና እህቶች ፕሮግራሙን በማስተዋወቅ የምትችሉትን ሁሉ አድርጉ። ፕሮግራሙ የተሳካ መሆኑ ለሀገራችን ታላቅ ስኬትን የሚያጎናጽፍ ሲሆን ፕሮግራሙ ያልተሳካ እንደሆነ ደግሞ
ርቀቱ የውላችንም ነው። ስለዚህ ያጭር ያለው ግዜ ያጭር መሆኑን አውቃለሁ ወረዳለሁ። ነገር ግን ይህ ጉዳይ በጣም አሳሳቢ ስለሆነ ሁላችንም ትኩረት እናድርግ። ትኬቱን በመግዛት በተለይም ደግሞ ባለሀብቶች ፕሮግራሙን ስፖንሰር በማድረግ ጭምር ትልቅ ኃላፊነት አለባችሁ። ይህ ፕሮግራም በሚሊዮኖች ወጪ ተደርጎ የተዘጋጀ ነው። እነዚህን ዓለም አቀፍ ተወዳዳሪዎች ከ56 ሀገራት እየመጡ ናቸው። ሀገራችን ኢትዮጵያ ሙስሊሞችን የምናስተዋውቅበት ሀገራችንም ጭምር የምናስተዋውቅበት ነው እና እንዳንዘገይ አደራ አደራ ለማለት ወዳለው። የቲክቶከሮች፣ ፌስቡከሮች፣ ዩቲዩበሮች ለጉዳዩ ትኩረት በመስጠት ይህን እንድታደርጉ አደራ ለማለት ነው። እንደ ሀሩን ሚዲያ እኛም እኔም እንደግል እንደ አብዱራሂም ኃላፊነቴን ለመወጣት ተዘጋጅቻለሁ። ሁላችንንም ይመለከታል የሚለውን መልእክት ለማስተላለፍ ነው። ጀዛኩሙላህ ኸይር፣ አደራ እንፍጠን፣ ያለን ጊዜ ውስን ነው። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እንግዲህ ሀባይቢ ቪዲዮ እንዳያችሁት ነው። ቪዲዮ ላይክ ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ